ተማሪዎች እንዴት ናችሁ? አሁን የምንማረው በጣም አስፈላጊ ስለሆነ የሂሳብ አካል ነው። አሁን ምንድን ነው? በጥያቄ መሰረት ይህንን ሀሳብ በደንብ እንድንለማመደው ያስፈልጋል። ምን ይለናል ጥያቄው? አይደንቲፋይ ዘ ፐርሰንት ፐርሰንቴጅ ኤንድ ቤዝ ኢን ዚስ ፕሮብለም ይለናል። 150 is 25% of what number ብሎ ነው የሚጠይቀን። አሁን በአማርኛ ስንተረጉሞ ይህን ጥያቄ የሚከተለው ጥያቄ ውስጥ ፐርሰንቱን፣ ፐርሰንቴጁን እና ቤዙን አገኙ። ጥያቄው ምንድን ነው? 150 የምን ቁጥር 25% ነው ይለናል። አሁን ጥያቄውን ከመስራታችን በፊት እነዚህ ቃላት እዚህ ላይ የተደረደሩት ቃላት ወይም እዚህ በአማርኛ የተጻፉት ቃላት ምን ማለት እንደሆኑ ማወቅ ይኖርብናል። መጀመሪያ ፐርሰንት ወይም ሬት የሚባለው ነገር ምንድን ነው? መቼ የሚሆን እቺን ምልክት ስታዩ ወይም ምናምን ፐርሰንት ነው ስትባሉ ስለ ፐርሰንት ወይም ስለ ሬት እየተወራ መሆኑን ትገነዘባላችሁ። ከዛስ ፐርሰንቴጅ ፐርሰንቴጅ ወይም ደግሞ አማውንት ስትባሉ አንዳንዴ አማውንት ይባላል። ይህ ማለት ቁራሽ ነው። ቁራሹ ወይም ቁራሹ ምን ያህል ነው እንደማለት ነው። ሁሌም ፐርሰንቴጅ ሲባል በዚች መልኩ የምትጻፈው ቁጥር ሳትሆን ስለ ቁራሽ የምታወራ ናት። ቤዝ ደግሞ ወይም ሆል ሙሉን ሙሉን እንደማለት ነው። እናም በዚህ ፎርሙላ መሰረት የተለያዩ ጥያቄዎችን ልንሰራ እንችላለን። ፐርሰንቴጅ ወይም ቁራሽ እዚህ ጋር እንዳየሁት እንደጻፍኩት ፐርሰንቴጅ እኩል ይሆናል ከፐርሰንት ወይም ሬት ሲባዛ በቤዝ። ይሄ ፐርሰንት ወይም ሬት በዚህ መልኩ የሚጻፍ ነው። የሆነ ቁጥር ፐርሰንት፣ የሆነ ቁጥር ፐርሰንት ስንባል ማለት ነው። አሁን ላይገባችሁ ይችላል፣ ግን ጥያቄውን ስንሰራ ግልጽ እየሆነ ይመጣል። ጥያቄው ምንድን ነው የሚለን? 150 አይደል? 150 የምን ቁጥር 25% ነው? ወይም 150 is 25% of what number ይለናል። ስለዚህ 150 ቁራሹ ነው አይደለ? ምክንያቱም 150 የሆነ ቁጥር 25% ነው። ስለዚህ 150 ነው ቁራሹ። ስለዚህ ፐርሰንቴጅ ማለት ቁራሽ ማለት ስለሆነ ፐርሰንቴጅ ማለት ቁራሽ ማለት ስለሆነ በወይነ ጠጅ ጽፌ እዚህ ጋር ልጻፈው፣ ያው በፐርሰንቴጅ ፋንታ 150 ብዬ ማለት ነው። ከዛስ እኩል ይሆናል ፐርሰንቴጁ ምንድን ነው ማለት ይቅርታ፣ ፐርሰንቱ ምንድን ነው? ፐርሰንቱ ምንድን ነው? ፐርሰንት ማለት በዚች መልኩ ሊጻፍ የሚችል እዚች ጋ ምልክት ያለው ቺን ምልክት ያዘለ ቁጥር ነው። ስለዚህ 25 ይለኛል። 25% ያው ክፍል ፋይን ነው የሚያስቀምጥልኝ። ስለዚህ 25ን እዚህ ጋር ልጻፋት፣ 25% አይደል? ጊዜ ቤዛችን ምንድን ነው ደግሞ? ቤዝ ማለት ሙሉ እንደማለት ነው። ሙሉ እንደማለት ነው። ስለዚህ 150 የምን ቁጥር 25% ነው ስንባል አንድ ተለቅ ያለ ሙሉ ቁጥር እንዳለ ነው የምናስበው፣ ሙሉ የሆነ ቁጥር እንዳለ። ስለዚህ ቤዛችንን ግን አናውቀውም። ለምን? ጥያቄው ራሱ የምን ቁጥር ነው ያለን። ስለዚህ ለምሳሌ ይሄንን ኤክስ እንበለው አይደለ? አሁን በዚሁ መሰረት ነው ጥያቄውን ልንመልስ የምንችለው። ስለዚህ የሚከተለው ጥያቄ ውስጥ ፐርሰንቱን ፈልጉ ወይም ፐርሰንቱን ፈልጉ ስንል ያው 25% ነው። 25% ነው። ፐርሰንቴጁን ፈልጉ ስንባል ያው ፐርሰንቴጅ ማለት ቁራሽ ማለት ነው። ቁራሹ 150 ነው። ከዛ ሙሉ ደግሞ ነው የተጠየቅ ነው። ሙሉ ኦፍ ዋት ነምበር ነው የተባል ነው። ስለዚህ ቤዙ ኤክስ ነው ማለት ነው። አሁን ከዚህ ተነስተን የኤክስን ዋጋ እንደመፈለግ ነው። አሁን እቺ 25% ማለት ምን ማለት ናት? 25% ማለት እኮ ምን ማለት ነው? 25% አንድ አራተኛ ማለት አይደለም? ስለዚህ አንድ አራተኛ ጊዜ ኤክስ እኩል ይሆናል 150 ማለት እችላለሁ። ቦታ እያጠረኝ ስለሆነ እስቲ ወደ ላይ ከፍል አድርገው።
እችኛዋ ደግሞ በወይን ጸጅ ነበር መሆን የነበረባት። ተሳሳትኩ ይቅርታ። በወይን ጸጅ ላድርጋት 150። አሁን እቺን ኤክስ ለብቻዋን ለማድረግ ይሄኛውን አንድ አራተኛ ማስወገድ አለብኝ። አንድ አራተኛውን ለማስወገድ በአራት ላብዛ። በአራት ሳበዛው ምን ይመጣል? በቀይ ላብዛው። በአራት ሳበዛው አራት እና አራት ተጣፍተው ኤክስ ለብቻዋ ትቀርልኛለች። ኩል ይሆናል ኤክስ። ከዛ 150 በግራ በኩል ምንድነው? በቀኝ በኩል በአራት ስላበዛው በግራ በኩልን በአራት ማብዛት አለብኝ። ስለዚህ ሲባዛ በአራት ማድረግ እችላለሁ። ስንት ይሆናል መልሱ? አራት ጊዜ 150 ስንት ነው? 600። 600። ስለዚህ ምንድነው የምናገኘው? የኤክስ ዋጋ ወይም ቤዙ 600 ነው ማለት ነው። ስለዚህ ይሄንን በዚህ ፎርሙላ መሰረት አንዱን ባናውቅ እና ሌሎቹ ከተሰጡን በያባዛን ያካፈልን ልናገኘው እንችላለን ማለት ነው። ዋናው የሚጠበቅብን ፐርሰንቴጅ ማለት ምን ማለት እንደሆነ ማወቅ ነው። ፐርሰንቴጅ ማለት ቁራሽ ማለት ነው። ፐርሰንት ያው ክፍልፋዩ በዚች ምልክት መሰረት የሚሰጠን ነው። ቤዝ ደግሞ ሙሉ ነው ማለት ነው። ስለዚህ ይሄንን ራሱ በተለያየ ሁኔታ ልናገኘው ስለምንችል ልናስታውሰው ይገባል። በተለይ ግን የምታደናግረው እቺ ናት። ፐርሰንቴጅ ሲባል እቺና እቺ ሊምታታብን ይችላሉ። ፐርሰንት ከተባለ በዚች እንደዚህ አይነት ምልክት ያላት ወይም በክፍልፋይ መልኩ የተጻፈች ሲሆን እቺኛዋ ደግሞ ቁጥር ናት። ቁራሽ ቁጥር ማለት የሙሉ የቤዙ አካል ሆና የቤዙ ቁራሽ ናት ማለት ነው። ገብቷችኋል? እንግዲህ እንዳላወናበድኳችሁ ተስፋ አደርጋለሁ።